ሰላም ሰላም ጤና ይስጥልኝ እንዴት ናችሁ ጌች ነኝ ከኢትዮ ጌች ቲዩብ ዛሬም እንደተለመደው አንድ ቪዲዮ ይዤላችሁ መጥቻለሁ እዚህ ወሽንግ ማሽን ላይ ኪውሲ መጠቀም እንዴት እንደምንችልና ኪውሲ ወይንም ደግሞ ኪውድ ቼክ የምንለው ምን እንደሆነ ጥቅሙ እዚህ ላይ እንመለከታለን እዚህ ጋር እንደማሳያችሁ እዚህ ወሽንግ ማሽን ሞዴል ላይ F1255RDS27/S የሚል አለ እዚህ ሞዴል ላይ ኢንተረስተን ሞዴል ነበሩ ሊኖረን ይገባል ይሄ ኪውሲ ለመጠቀም እና ኪውሲን በኪውሲ መንገድ ይሄን ወሽንግ ማሽን ሙሉ ለሙሉ ቼክ ለማድረግ ነው የምንጠቀምበት ይሄንን ኪውሲ የምላችሁን መንገድ ሾርትከት ነው ለቴክኒሽያኖች የሚያገለግለው ይሄ ስፔሻሊ ሙሉ ለሙሉ ወሽንግ ማሽኑን ቼክ እናደርግበታለን ማለት ነው ስለዚህ ይሄንን ወሽንግ ማሽን ሙሉ ለሙሉ ቼክ ለማድረግ ኩዊክ ቼክ ሞድ ውስጥ መግባት ስለሚኖርብን ለዛ ሞዴል ነበር የሚያስፈልገን ማለት ነው ስለዚህ ሞዴል ነበሩ ላይ ተንተርሳችሁ ኢንተርኔት ላይ ሰርች ታደርጋላችሁ ሰርቪስ ማኑዋሉ ሰርቪስ ማኑዋሉ ሰርች አድርጋችሁ ዳውንሎድ እንዳደረጋችሁ ኩዊክ ቼክ የሚል ታገኛላችሁ እንዴት መግባት እንደምትችሉ እንዴት ኩዊክ ቼክ ላይ መግባት እንደምትችሉ የሚያሳይ ሰንጠረዥ ታገኛላችሁ እና እዛ ሰንጠረዥ ላይ ማን ማን ቼክ እንደሚደረግ በእያንዳንዱ ስራችሁ ማማ ቼክ እንደሚደረግ ያሳያችኋል ማለት ነው እኔ በግልጽ ወደ ውስጥ ስገባ አሳያችኋለሁ ሰንጠረዥንም እያወጡ አሳያችኋለሁ እና የት የት ቦታ ላይ እና ምን እያሳየን እንዳለን የሚያሳየን መረጃ አስረዳችኋለሁ ማለት ነው እዚህ ሞዴል ነበር ላይ ወደ ኩዊክ ቼክ የምንገባው መቼ ነው ፓወርን ሬስ እና ቴምፕሬቸርን ሶስቱንም በአንድ ጊዜ ስንይዝ ሙሉ ለሙሉ ዲስፕሌው ኦን ያደርጋል ማለት ነው ለምሳሌ ፓወር ኦን አድርጌ ላሳያችሁ ፓወር ኦን ባደርግ ኖርማሊ ወሽንግ ማሽኑ የሚያሳየኝ ፕሮሲጀር ይሄ ነው እንደምትመለከቷቸው እነዚህ ሁሉ ኤልኢዲ አልበሩም ይሄ ማለት ኩዊክ ቼክ ውስጥ ገብቻለሁ ማለት አይደለም ኩዊክ ቼክ ውስጥ ስትገቡ ያሉት ኤልኢዲዎች በጠቅላላ ሙሉ ለሙሉ ሁሉም ይበራሉ ያ ማለት ኩዊክ ቼክ ሞድ ውስጥ ነው ያላችሁት ማለት ነው እዛ ሞድ ውስጥ ለመግባት እንዴት ነው የምናደርገው ማለት ነው አሁን በነገረን የዚህ ሞዴል ነበር እንዳለኝ ፓወርን ሬንስ እና ቴምፕሬቸርን አንድ ላይ ሶስቱን ፕረስ ለምናደርግበት ጊዜ እንደሚታያችሁ ሁሉም ኤልኢዲዎች ይበራሉ ማለት ነው ስለዚህ አሁን ኩዊክ ቼክ ውስጥ ገብቻለሁ ማለት ነው ምን በመንካት እዚህ ሞዴል ነበር ላይ በዚህ ሰርቪስ ማኑዋል ባለኝ ሰርቪስ ማኑዋል ላይ ይሄንን ፓወርን ሬንስ እና ቴምፕሬቸርን አንድ ላይ ስትነካ ነው ሊገባ ለሚችለኝ ነው እያለኛለሁ ነገር ግን ይሄ አሁን ያያችሁት ለሁሉም ሞዴል ያገለግላል ማለት አይደለም በእርግጥ አሁን ይሄ ኤልጂ ፍሮንት ሎደር ዋሽንግ ማሽን ነው ለሁሉም ኤልጂ የየራሳቸው አገባብ ይኖራቸዋል ፍሮንት ሎደርም ሆኑ ቶፕ ሎደርም ሆኑ ዋሽንግ ማሽኖቹ ወደ ኩዊክ ቼክ ሞድ ውስጥ የምንገባበት መንገድ የምንነካቸው በተኖች ይለያያሉ ማለት ነው ከገባንም በኋላ ከዚህ በኋላ አንድ ጊዜ ፕሌስ አድርግ ቼክ የማደርገው ነገር አለ ፕሌን በነካችሁ ቁጥር መልሳችሁ ፕሌን በነካችሁ ቁጥር መልሳችሁ ፕሌን በነካችሁ ቁጥር ታርጌት የምናደርገው ፖይንት አለ ማለት ነው ለምሳሌ አሁን እንደሚታያችሁ ጽሁፍ ላይ እንደሚታያችሁ ጽሁፍ ለምሳሌ አንድ ጊዜ ነኩ ይላል እንደሚታያችሁ አንድ ጊዜ ፕረስ ስታረጉ ቼክ የምታረጉት ማንን ነው የድረም ሮቴሽኑ ተምብል ክሎካይዝ መሆኑ እና አርፒኤሙ ከ40 እስከ 50 ያለበት ሮቴሽን እንደሆነ ዲስፕሌይ ስታተሳችን ከ40 እስከ 50 ነው የአርፒኤም ሮቴሽን የድረማችን ሮቴት እያደረገ ያለው ድረማችን ተምብል አይነት ክሎካይዝ ሮቴት እያደረገ ነው ስለዚህ የዲስፕሌይ ስታተሳችን ከ40 እስከ 50 የድረሙ ሮቴሽን ይሄን መሆኑን እናያለን ለሁለተኛ ጊዜ መልሰን አሁንም ፕሌይ ፖዚሽን ነካ ታርጌት እናደርገው ፖይንት ወይንም ቼክ እናደርገው ፖይንት አሁንም የድረምን ሮቴሽን ሆኖ ሎ ነው ስፒዱ ስለዚህ ታርጌታችን የዚህ ታርጌታችን የድረማችን ሮቴሽን ላይ ነው ማለት ነው መልሰን ለሶስተኛ ጊዜ አሁንም ፕሌና ፖዝን ሮቴት እናደርግ የድረማችን ሮቴሽን ሃይ ሆነ ነው የሚወጣው ድምጹም ይሰማቸዋል የመጀመሪያው ሎ እና ያሁኑ ስፒድ ልዩነት አለው ማለት ነው ስለዚህ ታርጌት ሶል ለሶስተኛ ጊዜ ተነክተናል ታርጌት ፖይንታችን የድረም ሮቴሽኑ ሃይ መሆኑ ነው ያሳየን ያለው ማለት ነው ለአራተኛ ጊዜ ፕረስ በመታረጉበት ጊዜ ታርጌት እናረገው ፖይንት ወይንም ቼክ እናረገው ፖይንት ኢሌት ቫልቮች ነው ስለዚህ እንደምትመለከቷቸው ኢሌት ቫልቭ 1 2 3 4 ኢሌት ቫልቭ አለ ከነዚህ ኢሌት ቫልቭ ውስጥ የፕሪወሽ ኢሌት ቫልቭ ኦን ያደርጋል ማለት ነው ስለዚህ ይሄንን በምን ቼክ ታደርጋላችሁ ሰፕላይ ቮልቴጅ 220 ቮልቴጅ ሶርስ መድረሱን ታረጋግጣላችሁ ማለት ነው እዚህ ፖይንት ላይ ከዛ በተጨማሪም ዲስፕሌይ ስታተሳችሁ ላይ የፍሪኩዌንሲ ሬንጃችን ከ25 እስከ 255 የሚሆን የፍሪኩዌንሲ ንባብ ማግኔት ይኖርብናል ማለት ነው ለአምስተኛ ጊዜ መልሰን ፕረስ በምናደርግበት ጊዜ ፖዝ እና ፕሌይን ታርጌት የምናደርገው ፖይንት ወይም ቼክ የምናደርገው ፖይንት የሜን ወሽ
turn on ያደርጋል ማለት ነው ስለዚህ ከነዚህ ውስጥ ደግሞ የሜን ወሽ turn ያደርጋል ማለት ነው በዚህ ሰዓትም የጃቹ ላይ ቫይብሬት ያደርጋቸዋል የትኛው ኢሌት ቫልቭ እየሰራ እንደሆነ ያሳውቃቸዋል ከዛ በተጨማሪም ኢሌት ቫልቭ 220 ቮልቴጅ ስለሆነ የሚደርሰው 220 ቮልቴጅ ቼክ ታደርጋላችሁ ከዛ በተጨማሪም ዲስፕሌያችሁ ላይ የፍሪኩዌንሲ ሬንጅ ስታተሳችሁ ማንበብ ያለበት ከ25 እስከ 255 ሬንጅ ድረስ ነው ማንበብ የሚኖርበት ማለት ነው አላ ለስድስተኛ ጊዜ በመተነኩበት ጊዜ ለሰባተኛ ጊዜ ፕረስ ያንታሩበት ጊዜ ኢሌት ቫልቭ የስቲም ተርን ኦን ያደርጋል ማለት ነው። በዚህ ሳይድ ደግሞ ስቲም ተርን ኦን ያደርጋል ማለት ነው። ስለዚህ በጃቹ የትኛው እንደሚሰራ ያስተውቃችኋል ሼክ የትኛው እንደሚያደርጋችሁ ካሉት ውስጥ በዚህ ሰዓትም 220 ቮልቴጅ ቼክ ታደርጋላችሁ ማለት ነው። ከዛ በተጨማሪም የዲስፕሌይ ስታተሳችሁ ከ25 እስከ 255 የሚያነብ የፍሪኩዌንሲ ሬንጅ ማንበብ ይኖርባችኋል ማለት ነው። ለስምንተኛ በመተነኩበት ጊዜ የድረማቹ ሮቴሽን ተምብል ክሎክዋይዝ የሆነ ሮቴሽን አርፒኤሙ ከ40 እስከ 50 የሆነ ሪጂንግ እናገኛለን ማለት ነው። ለዘጠኛ ጊዜ የምትነኩበት ጊዜ ሂተር ለ3 ሰከንድ ተርን ኦን ሆኖ ይጠፋል ማለት ነው። ስለዚህ እዚህ ጋር እንደሚታያችሁ ሂተር አለን። ይሄ ሂተር ለ3 ሰከንድ ኦን ይሆን ላይ ጣፋል ማለት ነው። ስለዚህ ለዘጠኛ ጊዜ ልክ እንደነካችሁ ሂተር ጋር ስትደርሱ ሜትራችሁን ሬዲ አድርጋችሁ እዚህ ፖይንት ላይ 220 ቮልቴጅ መድረሱ ታረጋግጣላችሁ። ስለዚህ በ3 ሰከንድ ውስጥ ይሄ ቮልቴጅ ይጣፋል። ለ10ኛ ጊዜ በመተነኩበት ጊዜ ሰርኩሌሽን ፓምፕ ተርን ኦን ይሆናል ማለት ነው። እንደሚሰማችሁ ሰርኩሌሽን ፓምፕ ኦን ይሆን ነው። ውስጥ እንደሚታያችሁ ውሃ ሰርኩሌት ያደረገ ነው። ሰርኩሌሽን ዋተር የወረደ ይታያችኋል ማለት ነው። ስለዚህ ሰርኩሌሽን ፓምፕ መስራቱን እናረጋግጣለን ማለት ነው። ለ11ኛ ጊዜ በመተነኩበት ጊዜ ድሬን ፓምፕ ተርን ኦን ያደርጋል ማለት ነው። ስለዚህ ድሬን ፓምፕ ከዚህ በኋላ ደግሞ ዋተሩን ድሬን ማድረግ ይጀምራል ማለት ነው። ለ12ኛ ጊዜ በመተነኩበት ጊዜ የዋተር ሌቭል በስቲም ጀነሬተር ውስጥ ያለው የፍሪኩዌንሲ መጠንን ያስነባችኋል ማለት ነው። ከ25 እስከ 255 ያስነባችኋል ማለት ነው። ስለዚህ የዋተር ሌቭል ስቲም ጀነሬተራችን ይሄ ነው። ስለዚህ ይሄ ዋተር ሌቭል ስቲማችን ነው። እንደሚታያችሁ ሂተር ይታየናል እዚህ ላይ ዋተር ውስጥ የዋተር ሌቭል የስቲም ቦክሳችን ውስጥ ሂተር ይታየናል። ስለዚህ እዚህ ውስጥ የሚገኘውን የፍሪኩዌንሲ መጠን እዚህ ላይ ዲስፕሌይ ላይ ከ25 እስከ 255 የሚሆን ንባብ ማግኘት ይኖርብናል ማለት ነው። ለ13ኛ ጊዜ በምነካበት ጊዜ ሂተር ለ2 ሰከንድ ይሰራል። የስቲም ጀነሬተር ሂተራችን ለ2 ሰከንድ ይሰራል ማለት ነው። ፋይናሊ ስንነካ ሁሉም ፓወር ኦፍ ይሆናል ማለት ነው። ስለዚህ በራችንም ይከፈታልናል በዚህ ሰዓት ማለት ነው። ምንም መጠበቅ አይኖርብንም ማለት ነው። ምክንያቱም ከኪዩሲ ስንወጣ ኢሚዲየትሊ 3 ደቂቃ ተጠብቁኝ ለ2 ደቂቃ ተጠብቁኝ ብሎ አያዘን። ስለዚህ ኢሚዲየትሊ በራችን መከፈት ይችላል ማለት ነው። ስለተመለከታችሁ እናመሰግናለን። ቪዲዮአችንን ሰብስክራይብ አድርጉ፣ ላይክ አድርጉ። ብዙ ቪዲዮዎችን እንልካለን። እናመሰግናለን።